የብዙ ወላጆች ጥያቄ የሚል ታውቃላችሁ ልጄ አሁን አራት ወሩ ነው ምግብ ላስጀምረው ወይስ እስከ ስድስት ወር ልጠብቅ አንድ ተከታያችን ደግሞ የሚገርም ጥያቄ ጠይቋል ልጄ አምስት ወር ናት አቮካዶ በሎሚ በስኳር ተሰጥቷት አሁን እያመማት ነው ምን አይነት ምግብን ማስጀመር ያለብኝ የሚል ጥያቄ ያቅርቦልናል አስቡት እንግዲህ የአምስት ወር ልጅ አቮካዶ በሎሚ በስኳር ሲሰጠው ሶስተኛው ላይ ደግሞ ምን ያልመስላችሁ ዶክተር ሴሪፋምና ሴሪላ ክሚባሎሚዎች ጥሩ ናቸው ወይስ አይመከሩ በምን እንጀምር እነዚህ ሁሉ ጥያቄዎች የሚያስረዱት ምንድሆነ ታውቃላችሁ? ማህበረሰባችን ውስጥ ለህፃናት ምግብ መጀመር ያለበት ስንተኛ ወር ላይ እንደሆነ ሁለተኛ ምን አይነት ምግቦች መጀመር እንዳለብን እንዲሁም ደግሞ አጀማመራችን ምን ይመስላል እንዴት መጨመር እንችላለን እንዴት ማበልጸቅ እንችላለን የሚሉ የመረጃ ክፍተቶች በጣም እንዳሉ ይነግረናል ስለዚህ በዛሬ ቪዲዮ እነዚህ ሁሉ ጥያቄዎች እንመልሳለን በተጨማሪ ደግሞ እነዚህ መሰል ሌሎች ጥያቄዎችም አንድ ላይ አንስተ እናቀርብላችኋለን ማለት ነው መረጃውን ከወደዳችሁት ላይክ አርጋችሁ ጀምሩ እንዲሁም ይህን ቪዲዮ እስከ መጨረሻ ተመልከቱት ብዙ ታተርፉበት እንዲሁም ጥያቄ ካላችሁ ኮሜንት ላይ ያስፍሩልን ለዚህ ዩትዩብ ቻናል አዲስ የሆናችሁ ሰዎች ይህ ብሮኪድስ የሚባል ዩትዩብ ቻናላችን ነው የማቀርብላችሁ ዶክተር ፋሲ መንበር ይባላሉ የህፃና አብራችሁን ቆዩ ወደ መጀመሪያው ጥያቄ ስንሄድ ህፃናት ምግብ መጀመር ያለባቸው መቼ ነው ይህ እንደ ሁኔታ ይለያያል ለሀገራችንና ለታዳጊ ሀገራት የሚመከረው ስድስት ወር ላይ ምግብ ቢጀምሩ ነው ሆኖም ግን ባደጉ ሀገራት በተለይ አሜሪካ ዩሮፒያን እና አንዳንድ ሀገራት ከአራት ወር እስከ ስድስት ወር ምግብ ትጀምራላችሁ ወይም ምግብ መጀመር ትችላላችሁ ብለው ፈቅደዋል ይህም እንደ ልጁ ጥንካሬና እንደ ልጁ ማቹሪቲ ይወስናል ስለዚህ ቁጥሩ ላይ ብቻ ሳይሆን የልጁ አካላዊ ዝግጅነት የነርቭ እንዲሁም ሌሎች ዝግጅነቶችን በደም ቼክ ማድረግ አለባችሁ ለምሳሌ አካላዊ ዝግጅነት ስንል በትክክል አንገታቸውን ደግፈው ቁጭ ይላሉ ወይ ለማወጥ ይችላሉ ወይ እንዲሁም ደግሞ ማኘክ ይችላል ማኘክ ማለት ቢያንስ በድዳቸው እንኳን ማኘክ የሚችሉበት እንቅስቃሴ ካሳዩና አንጀታቸው ኩላይታቸው በትክክል ፈጅቶ የሚያሳልፍ መሆኑ እርግጠኛ ከሆን አንዳንድ አምስት ወር ላይም ልንጀምር እንችላለን ሆኖም ግን ከአምስት ወር ከአራት ወር በታች ግን ምግብ የምናስጀምራቸው ከሆነ ህፃናት አንዳንዴ ለተቅማት አንዳንዴ ለትውከት አንዳንድ ጊዜ ለልድርቀትም ተጋላጭ ሊሆኑ ይችላሉ ስለዚህ የዓለም የጤና ድርጅት እንደኛ ላለው ሀገራት ስድስት ወር ላይ ይመክራል ሌሎች ሀገራት ደግሞ ከአራት ወር እስከ ስድስት ወር ባለው ድ በአማካይ አምስት ወር ላይ ሊጀምሩ ይችላሉ ሆኖም ግን ዋናው ነገር የልጆ ጥንካሬና የልጆ ማቾሪቲ ዋናው ነገር ነው ማለት ነው ስንጀምር በምን አይነት መልኩ ነው የምንጀምረው ስንጀምር የመጀመሪያ ቀን ለምሳሌ ሁለት ወይም ሶስት ማንኪያ ሊሆን ይችላል በቀን አንዴ ወይ ሁለት የምንሰጠው ሁሌም ስንጀምር ፒዩሪ መሆን አለበት ያ ማለት በስሎ የተፈጨ ነገር ስለዚህ ምግቦቹ የትኞቹ ናቸው ከህል ዝርያ ነው የምንጀምረው ከትክልት ነው የምንጀምረው ወይስ ከፍራፍሬ ከየትኛው ነው የምንጀምረው የሚለው ነገር መጨረሻ ይነግራቸኋለሁ ስለዚህ ስንጀምር በቀን መጀመሪያ ከስድስት ወር እስከ ስምንት ወር ላለው ህጻናት በቀን ቢያንስ ከሁለት እስከ ሶስት ሲኒ ብናስጨረሳቸው መልካም ነው አንዱ ሲኒ በአማካኝ 50 ሲሲ ወይም 5 ኤሜል ቢዝ ጥሩ ነው የሚሆነው ከ9 ወር እስከ 12 ወር ያሉ ህጻናት ደግሞ በቀን ውስጥ ከ3 እስከ 4 ጊዜ በመመገብ በተጨማሪ ደግሞ ከአንድ 1 እስከ 2 ጊዜ ስናክ ወይም እንደ መክሰስ ነገር ብናቀርብላቸው የተሻለ ነው እዚህ ጋር ማወቅ ያለብን ነገር ህፃናት ተጨማሪ ምግብ መጀመር ያለባቸው እንደየ ህፃናቱ ቢለያይም በአማካኝ ስድስት ወር ብለን መያዝ እንችላለን እስከ ስድስት ወር ብዙ ጊዜ የእናጡ ወተትና የጣሳ ወተት ምግባቸው ብዙ ጊዜ ይበቃቸዋል ሌላው ማወቅ ያለብን ነገር ደግሞ ምግብ ስንጀምርላቸው ወይም ስናበላቸው በተመሳሳይ ሰዓት ቦታና እቃ ብንጠቀም ጥሩ ነው ለምን የምግብ ሰዓታቸው ፊክስድ እንደሆነ ስርዓት እንዲለምዱልን ማለት ነው ለምሳሌ ሃይቼር የምንገዛ ከሆነ ወይም የራሳቸው ወንበር የሚኖራቸው ከሆነ አሁን የምሳ ሰዓት ነው አሁን የምግብ ሰዓት ነው ያል እየዘመርን ሰዓታቸውን ተመሳሳይ ቦታ ካወቁ ሁልጊዜ ፊክስ ማድረግ ይችላሉ ያ ማለት ምግብ ላይ እንዳያስቸግሩ እንደ ስርዓት በአንዴ እናስተምራቸዋለን ማለት ነው ሌላው መጠንቀቅ ያለብን ነገር ደግሞ ስድስት ወር ላይ ምግብ ስንጀምር በፍጹም ቲቪ ወይም ሞባይል እያሳየን ማስጀመር የለብንም በፍጹም ይሄ ነገር ማድረግ የለብንም ይህን የምናደረግ ከሆነ ልጆቹን እየሸወደን እንጂ የምናበላቸው ምግብን እየለመዱና እያጣጣሙ እንዲሁም ምግብን እየወደዱ አያድጉም ስለዚህ ልክ አንድ ዓመት ላይ ሁለት ዓመት ላይ ምግብ መጥላት ይጀምራሉ ወይም ሲነቁ እያታለላቸው እንደሆነ ሲነቁ ምግብ እንቢ ማለት ይጀምራሉ ስለዚህ በፍጹም ቲቪ እና ሞባይልን እንደ ማታለያ አድርገን መመገቢያ ማድረግ በፍጹም የለብንም ስናበላቸውም በተቻለ መጠን መታገል ሳይሆን ያለብን እያበረታታን እያሳቀን እያስደሰትን በአቅማቸው ልግ በፍጹም ማስገደድ የለብንም አቅማቸውን እያየን መመገብ ያስፈልገናል ቅድም እንዳልኳችሁ የመጀመሪያ ቀን ስናበላቸው በቀን ከሁለት እስከ ሶስት ማንኪያ መጀመር ይኖርብናል እንዳይከብዳቸው ምንጊዜም አንድ ምግብ ስንጀምር ሌላው ማወቅ ያለብን ነገር ቢያንስ ለሶስት ቀን ያን ምግብ እያዘወተርን ማየት አለብን ለመመሰላችሁ አለርጂ ቢኖረው መለየት እንችላለን አንድ ላይ ግን ቀላቀለ ሶስት አራት ነገር ግን የምንሰጣቸው ከሆነ አለርጂ ቢኖራቸው ለየትኛው ምግብ እንደሆነ መለየት ወይም ማውጣት ይከብደናል ስለዚህ አንድ ምግብ ቢያንስ ሶስት ቀን እየሞከርን ማየት ይኖርብናል ከለመዱት ግን በፊት ከለመዱት ምግቦች ጋር አንድ ላይ ማቀላቀልም ይቻላል ማለት ነው ስለዚህ ሲንጀምር በምን ምን አይነት ምግቦችን እንስጣቸው ሚሉ እንንገራችሁ አንደኛ አጃ ከአጃ መጀመር እንችላለን አጃን ከፈለግን በወተት በጣሳ ወተት ከፈለግን ደግሞ በእናጡ ወተት አቅጥነን መስጠት እንችላለን አጃ እንግዲህ ብዙ አይነት አለ የበሻ አጃ አለ እየታሸገውም ኩከር የሚባለውም እንደ አማራጭ መጠቀም ትችላላችሁ በእርግጥኛ የታሸጉ ነገሮችን ብዙ አንመክርም በተለይ ሴሪፋም ሴሪ ላክ የሚባሉ ነገሮች አብዛኞቹ የታሸጉና የሹገር ኮንቴንታቸው ትንሽ ከፍ ያለ ስለሆነ ያ ስኳር መጠናቸው ከፍ ያለ ስለሆነ ህፃናት ወደ ጣፋጭ ምግብ እንዲያዘነብሉብን ያደርገናል። ሌሎች ምግቦች ስንሰጣቸው ደግሞ እንቢ ሉ ይችላሉ ስለዚህ በተቻለ መጠን ተፈጥሯዊ የሆኑ ምግቦች ብትጀምሩ እመክራችኋለሁ ሌላውን ማረጭ ደግሞ ለምሳሌ ቁርስ ላይ ድንች ወይም ካሮት በወተት ፈጭቶ መስጠት ይቻላል መክሰስ ሰዓት ላይ ደግሞ አፕል ስቲ ማድረጋችሁ ፈጭታችሁ ወይ በወተት ወይ በውሃ ቅጥናችሁ መስጠት ትችላላችሁ ይህ እንደ መክሰስ ይሆናል ምሳ ሰዓት ላይ ደግሞ ለምሳሌ ጥቃይ ስር በስሎ በወተት አንድ ላይ ተፈጭቶ በወተት መስጠት ይቻላል ወይም ስፒናች ወይም ይሄ ጎመን የምንለው ነገር ወይም ቆስጣ በደንብ ፈጭተን ከ ጋር ቀላቅለን አንድ ላይ መስጠት እንችላለን ይህም ካርቦሃይድሬት አለው ፋይበር አለው ድርቀት ይከላከልልናል መክሰስ ሰዓት ላይ ደግሞ ሙዝ በወተት መስጠት እንችላለን ማታ ላይ ደግሞ ስኳር ድንች ወይም ድንች ይፈጭና በወተት ተቀላቅሎ መስጠት እንችላለን እነዚህ እንደ መጀመሪያ ወይም ስታርተር መጠቀም የምንችላቸው ነገሮች ናቸው አንዴ ከለመድሉም በኋላ ግን እርስ በርስ መቀላቀል ይቻላል ለምሳሌ ድንች ወተት እንቁላል አድርጋችሁ አንድ ላይ ቀላቅላችሁ መስጠት ትችላላችሁ ይህን ለማድረግ ቅድም እንዳልኳችሁ ቢያንስ ሶስት ቀን ለብቻው ቴስት ማድረግ ይኖርባቸዋል ማለት ነው ሌላ ብሶ ጥያቄ ደግሞ እንቁላል መቼ መጀመር አለብን እንዴት እንጀምር የሚል ጥያቄ ነው እንቁላል መጀመር ያለበት ስድስት ወር ላይ ነው እንቁላል ባዘገየ ነው ቁጥር ለእንቁላል አለርጂ ተገላጭ እናደረጋቸዋለን። ስንጀምር መጀመሪያ ከአስኳሉ እንጀምራለን ከዛ ወደ ነጩ እንሄዳለን አንዳንድ ህጻናት በእርግጥ አለርጂ ሊኖራቸው ይችላል ግን አንድ ወይ ሁለት ልጅ አለርጂ አለው ተብሎ ሁሉንም ህጻናት እንቁላል አንከለክልም ስለዚህ እንቁላልን ስድስት ወር ላይ መጀመር ትችላላችሁ ስጋ ነክ ነገሮች ለምሳሌ ዶሮ አሳ የበሬ ስጋ የጉበት ስጋ እነዚህ በጣም ወሳኝ የሆኑ ከፍተኛ አይረን ያላቸው ነገሮች ስለሆኑ እነዚህን ከሰባት ወር ጀምሮ ብታስጀምሯቸው ጥሩ ነው የሚሆነው በእርግጥ ስጋ ስድስት ወር ላይም ተፈጥሮ ይሰጣል ሆኖም ግን ሌሎች ምግቦችን ስናለማምላቸው ሰባት ወር ይሞላብናል ስለዚህ ስጋዎችን በአጠቃላይ ሰባት ወር ብላችሁ ብትይዙት የተሻለ ነው የሚሆነው እነዚህ ከፍተኛ አይረን ፕሮቲን ካርቦሃይድሬት ለሰውነት ገንቢ ንጥረ ነገሮች የያዙ ስለሆኑ ስጋዎችን ርሊ ማስጀመሩ በጣም ይመከራል ሌላው ማወቅ ያለብን ነገር ደግሞ ምግቦቹ በጣም መወፈር የለባቸውም በጣም መቅጠን የለባቸውም ስድስት ወር ላይ ምግብ ስንጀምር ፒሪ መሆን አለበት ያ ማለት ለመዋጥ ማያስቸግር በጣም እንደ ገንፎም ጥንክር ያላለ እንደ ወተትም ያልቀጠነ መሀል ላይ ቢሆን ይመከራል ሆኖም ግን ይህ ከስድስት ወር እስከ ስምንት እንጂ ልክ ከዘጠኞች ጀምሮ በደንብ ወፈር ያሉ ነገሮችን ወይም የሚታኝኩ ነገሮችን አላምጦ መዋጥ እንዲችሉ ማለማመድ አለብን ዘጠኝ ላይ አላምጦ ወይም አንጅኮ መዋጥን ካላለማምድ ናቸው ህፃናት ከፍተኛ የሆነ ቋቅታ ወይንም የትውከት ምልክት ሊያመጡ ይችላሉ ቋቅታ ወይም ጋግ ሪፍሌክስ የምንለው ነገር በአግባቡ ሰፕረስ መደረግ አለበት ያን ሰፕረስ ለማድረግ ወይም ለመቀነስ ደግሞ የተፈጩ ነገሮች ሳይሆኑ የተዳመጡ ነገሮችን ዘጠኝ ወር ላይ ማስጀመር በጣም ወሳኝ ነገር ነው ፍራፍሬዎች መጀመር ያለባቸው መቼ ነው አቮካዶ ሙዝ አፕል ፓፓያ ማንጎ እንደዚህ መሳሰሉት አብዛኞቹ ስድስት ወር ላይ ይፈቀዳሉ ሆኖም ግን ሎሚ ብርቱካን አሲዲክ የሆኑ ነገሮች በጣም ቆምጣጣ ነገሮች ግን ስድስት ወር ላይ ማስጀመር አንዳንድ ጊዜ ሊጎዳቸው ይችላል ጨጓራቸውን ሊያስቆጣ ይችላል ስለዚህ እነዚህ ነገሮች ቢያንስ ዘጠኝ ወር ላይ ገፋ አርጋችሁ ብታስጀምራቸው ጥሩ ነው ለምሳሌ ብርቱካን በጣም ጠቃሚ ነገር ነው ዘጠኝ ወር ላይ ማስጀመር ትችላላችሁ ሌላው ማወቅ ያለባችሁ በጣም ወሳኝ የሆነ መረጃ የምንመሰላችሁ ምግቦችን በተከታታይ ማቅረብ አለብን ማስለመድ አለብን አንድ ጊዜ እንቢስላሉ ስላሉ ብቻ አንድ የማንሳት የለብንም ቢያንስ አንድን ምግብ ጠሉት ለማለት ወይም አይፈልጉትም ለማለት ከስምንት እስከ እስከ 15 ጊዜ ማስለመድ ወይም ፊታቸው አቅርበን መሞከር አለብን ይህ ልጅ በቃ ይህን ምግብ አያስፈልገው የምንለው ቢያንስ 15 ጊዜ አቅርበን ነው ሳይንሱ እንደዛ ነው የሚለው ደጋግሞ ማቅረብን አትርሱ መጨረሻ ማወቅ ያለባቸው ነገሮች ደግሞ ማስጀመር የሌለብን ስድስት ወር ላይ ህጻናት መጀመር የሌለባቸው ምግቦችን ነው አንደኛ የላሞተት ስድስት ወር ላይ መጀመር የለበትም ሁለተኛ ከፍተኛ አሲድ ያላቸው ምግቦች ለምሳሌ እንጀራ ስድስት ወላይ ቀጥተባት ባትጀምሩ አለው። ሶስተኛ ስኳር ጨው እነዚህ የመሳሰሉትን ነገሮች ባትጠቀሙ መክራቸዋለው አራተኛ የታሸጉ ነገሮችን ባትጀምሩ እመክራቸዋለሁ አምስተኛውና በሳይንሱ የማይደገፈው ምግብ ደግሞ ማር ነው ማር ከአንድ ዓመት በታች ራሱ አይፈቀድም ምክንያቱ ደግሞ ሰውነት ልምሻ ወይም ፓራሊሲስ ማምጣት ይችላል ብዙ ሰዎች ማርን የሚፈሩት ልጁ ቋንቋ አይለምድም ወይ አፍ አይፈታም እያሉ ነው ሆኖም ግን እሱ አይደለም ዋና የምንፈራው ነገር ቦቱሊዝም የሚባል ህመም ያመጣል የሰውነት ልምሻ ልክ እንደ ፖሊዮ አይነት ነገር ማለት ነው ያ ደግሞ ከፍተኛውን አደጋ ስለሚያስከስት ማር ከአንዳንድ በታች አይመከርም እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል መረጃውን ከወዳችሁት ላይክ አድርጉ እንዲሁም ስለምጥን ከሰባት ወር ጀምሮ ደግሞ ምናይት ምግብ መጀመር እንዳለበት ሌላ ቪዲዮ ሰርችላችኋሉ እና የሁለቱንም ሊንክ ከፈለጋችሁ ከታች ኮሜንት አድርጉልኝ ሊንኩን እሰጣችኋለሁኝ ከዛ በተጨማሪ ደግሞ በአይረን የበለጸጉ ምግቦች እዚህ በምስሉ ላይ እንደምትመለከቱት ይህን ቴብል መጠቀም ትችላላችሁ ከሰባት ወር ጀምሮ አይረን በጣም ለህፃናት ያስፈልጋችኋል ይህን ቴብል ተጠቀሙት እኔ ዶክተር ፋሲለኝ የህፃናት ስፔሻል ሳኪም ሰብስክራይብ አድርጋችሁ የደ ምልክት መጫናት ትርሱ መልካም ጊዜ